ኢሰመኮ ዛሬ ይፋ ባደረገው ዓመታዊ የሰብዊ መብት ሪፖርት የሰዎች በህይወት የመኖር መብት ሰላማዊና ደህንነት በእንቅስቃሴ ላይ የሚጣሉ ገደቦችና ያስገድዶ መሰወር የሰብአዊ መብት ጥሰቶች አሳሳቢ ደረጃ ላይ መድረሳቸውን አስታውቋል ሪፖርቱ የጭካኔና አዋራጅ የሰብአዊ አያያዝ መደበኛ ማቆያ ቦታዎች መበራከትና የዘፈቀደ ስሮችና የመብት ገደቦች በጣም አሳሳቢ እንደሆኑም ገልጧል የጸጥታ ኃይሎችና ታጣቂዎች የኃይል እርምጃ በዜጎች በህይወት የመኖር መብት ላይ አደጋ መደቀኑን የጠቀሰው ሪፖርቱም ጸጥታ ኃይሎች በአማራ ክልል ምስራቅ ጎጃም ዞን ደብረ ኤልያስ ገዳም በሰሜን ሸዋ ዞን ሸዋሮቢት ሮቢት በደቡብ ክልል ጉራጌ ዞን ወልቂጤና በአኗዋር መስጊድ በወሰዷቸው የኃይል እርምጃዎች ሲቪሎች መገደላቸውን ዘርዝረዋል ሪፖርቱ በኦሮሚያ በሆሮ ጉርዱ ወለጋ ምስራቅ ወለጋ ምዕራብ ወለጋ ቄለም ወለጋ ሰሜን ሸዋ ኢሉ አባቡራ ምስራቅ ሸዋ ምዕራብ ሸዋ አርሲና ጉጅ ዞኖች ግጭት መቀጠሉንም ገልጠዋል